አራት ወንድ አለ ምድር ላይ አንደኛው ወንድ ሲያገኛት ትዝ የሚለው ወንድ ነው አልገባን ፈረንሳ ሲያገኛት ትዝ ይለዋል አግብቷትም ሲያገኛት ነው ትዝ የሚለው ሁለተኛው ወንድ ባገኘው አጋጣሚ ሁሉ ከሷ ምን ይቀበላል እሷ ባንክ ቤት ናት ማለት እኔ ወንድ ነው አለለው እግዚአብሔር ወንድ ብሎት ብቻ ያው ጠርቶታል በሌላ አማርኛ ያው አንጠልጥሏል እንጂ ሌላ ከሴት የሚቀበል ወንድ በስመ አብ ወልድ በመንፈስ ቅዱስ ጤናማ ከሆንክም እንደሆነ ቼክ መደረግ ያለብህ ይመስለኛል ይሆነ ነገር ሶስተኛው ወንድ ብርቅርቅ ወንድ ነው ፊኒቆቹ የማይላት የለም ልሽልሽ እስቲ ቆይ አንቺ ብሩክ ይሄ ጨቡዲያም ነው ብራዘር ውስጥ ፈቃድ ውስጥ የለሽም እውነቱ ልንገርሽ አራተኛው ወንድ ሁሌ የሚያወራ ፊውቸር ነው እኔ ልምከርሽ ጡንቻ ይኑረው ብለሽ ሲ ቦክሰኛ ነው ሳኮ ነው የምትሆኝ የሚያስበው በጡንቻው ስለሆነ ምን አልሻው ጅምቦ ሁለት ጥርስ ፌሮ ሰውነቱን ያታለልን ጭንቅላት የለውም ግን አሁንም እስቲ ምኑ ላይ ነው ያለሽው ፈቃድሽ ሰውነቱ ላይ ከልቤ ነው የማወራ ስልባቦት ሆኖ እንኳን ፊውቸር ያለው ሰው ካየሽ የኔህት በዙሪያው ሂጅለት ፊለፊት ሁለቱ እግር ግራ ሆኖ ህይወት ያለው ወንድ ካየሽ አጨብጭብ መልካም ነው እሱንም ያዋጣል